በ1947 ዓመተ ምህረት የተወለዱት ታላቁ መሪ መለስ ዜናዊ በህይወት ዘመናቸው የፖለቲካ ሰነዶችን በተዋጣለት የስነ ጽሑፍ አቀራረብ ያዘጋጁ፣ በርካታ የፖሊሲና የስትራቴጂ መጻሕፍት የጻፉ እንዲሁም ልብ ወለዶችን ጽፈው በብዕር ስም ያሳተሙ ጀግና መሪ እንደነበሩ የስነ ጽሑፍ ተመራማሪዎች ይናገራሉ። ቋንቋው ቁጥቁ ከሀገረ ሰባዊው እስከ ከተሜው ከከተሜው እስከ ያራዳ ባለው ደረጃ ያን ነገር መጠቀም ይችላል። ለዛዎችን ያውቃቸዋል። አቶ መለስ በአማርኛም በእንግሊዝኛም በትግርኛም ኦልሞስት ኢኳል ስታተስ የሚጽፉና የሚናገሩ ናቸው። ስቶሪ ቴሊንግ ካፓሲቲ በጣም በጣም ትልቅ ነው። የመጻፍ ብቻ አይደለም፣ ማንኛውንም ነገር ቁጭ ብለ ሲያወራ በቀላል ሁኔታዎችም ሲያወራ በፖለቲካ ክርክር ውስጥም ገብቶ ሀሳቦቹን በደረጃ በደረጃው እያዘጋጀና እያሰናሰለ ለውይይት በሚያቀርብበት ጊዜ የመተረክ ስቶሪ የፕሬዘንት የማድረግ ችሎታውም ኤክስትራኦርዲነሪ ነው። መለስ ዜናዊ ሊጠቀሱባቸው ከሚገቡ መጽሐፎች ማለትም ከልብ ወለዶቹ መጽሐፍት በላይ ሌሎች የፖለቲካና የወታደራዊ ሳይንስ መጽሐፎችም አበርክተዋል። በተለይም ወታደራዊ ሳይንስና ስትራቴጂ መጽሐፋቸው ሳይጠቀስ አይታለፍም። በወታደራዊ መስክም በትግሉ ጊዜ ያዘጋጃቸው ትልልቅ ሰነዶች አሉ። የታክቲክና ስትራቴጂ የሚባል ማዕቀፉ የፖለቲካ ታክቲክና ስትራቴጂ፣ ስትራቴጂና ታክቲካችንን በተመለከተ ከሱ በመነሳት የወታደራዊ ስትራቴጂና ታክቲኮችን፣ ዶክትሪኖችን፣ ሳይንሱን፣ ጥበቡን እነዚህን የተመሳሰሉ በስፋት የጻፋቸው ነገሮች አሉ። እዚህም ላይ ይህንኑ ስትራቴጂ ተግባራዊ አድርገን ነው እንግዲህ ደርግን ያሸነፍን። በዚሁ ተመርተን በዚሁ ወታደራዊ ሳይንስና ጥበብ ተመርተን ነው ያሸነፍ ነው። በርግጥ ታላቁ መሪ መለስ ዜናዊ ከፖለቲከኛነት ባሻገር ፈርጀ ብዙ ስብዕና የነበራቸውና የስነ ጽሑፍ ክህሎታቸውም የዚያን ያህል ጥልቅ ነውና ጥልቅ ምርምር ይሻሉ።